Oh,
Itu.
ኮዴታችን ወናደን ለአገረ ተካቱ ለካባሪያኒ እሺ አንጎስቲ አንጎስቲ ተው ሚናሌ ሚናሌ ባሉ እኮ ተምግባው አተደረ እሺ ዳሽ እሺ እሺ ኮደም ነጋንጌ ባያን ባያደን ሰላም እንደባ ያሾ ያግጫው ነጋንጌ ነጋፋ ያያን ማንታጠ ካባካ እ ሉኮተ ባርጣ ቁርሰ ወነ ወነ ይራወይ ነምጋ አዳን ኩኒጭ ይታለውት ላይቾ ኤዋ ወይ ታውና ይተካ ማቾ ላቃንዳ ተኮነቾ ይተስተ ኮተው ጀቃ ነው ፒንጆከ እ እጨተ ሉኮ ሉኮተን ማሉኮተን ጥሮታ ተሰቲ አንጌ በማንጌ ሉኮዲን አፈጥ ለወጥ ማጤ ላውኩሎና ያጣና ሳዳገተኒ እሺ ዛ ኦኮካ በቂ ደሄንኩ አሶ አታኩሎና ከኮ ቦታይቱ ወምባሬ የለይ ትን እለውታ ተጠረ ማለ አፈተሲ ማለቀ አፈነከኒ ማለቀ ለጣቴ ኦስቲ ምትበና በሰበቲ ሰጋለ እንደነወዳ ቃማቴ ቁጴ ቁጴ ታቴ አኩንግስ አጥንኪን ማለቀ ሾለ ግጭኒ አልፈነንትንን ሾለ ጠጀካ ደማጤ ኢትሰነ ማገባተነኪ ኢትሻከ ሾለ ግጭና ኡራጉፓ ማጤ ወገሙሉ ማለቀ አልፋ ናጤ ወገሙሉ ቁጳ አልፋ ናጤ ተናት ታካት ኦኩ ገጣል ዳጠኪን ሀሩ ማጤ ያናን ማለቀና እየደጋማጤ ተናት ልኮት ጥላ ኦኩ ሰዓጠኪን ይተጊ ሲነጠ ካዶለ ክትባቴ አልፍቴ እኔከ እንደገና ሞራሸተ ባል ብንንቸከ ባል ገርገሪ ተጠማን ገተች ጋያ ሉመጣላው አልፋ ዳንዳ አንኖኒ ተና አላሉ መጣውታ ማጤ ኢተጊ ሲነጠ ካደለዮተን አናውት ተጥ ባራቾ እሎጠኒ ኢተጠጥ ሉኮጣ ሳን ሀባን አልፈራን ተን ሉኮጥ ሳን ቁጵ ቢሳት ቀጠለጠግን ተን ሉኮ አልፋ እንደተኩ ቦንቺ ኖጦስ ምትቦንቺ ቡክቴት ደረጃ ተጥና ቡካስ ኖስታይጥ ባከባና አንዴታት አተወደነኪኒ ፋዩንታ ፈጣ ኢታጣ ጦጊታጣ እሎጉጂነ ተን ሉኮ አልፈ ተካዶለ በትሰበተና ላኦ ኡታጠኒ ሉኮ ተነቁ ጲንጣው ጨተ ማላቃቲ ሀባ ናልፍተት አንኪን ሂታ አልፋን አልፈዳን ደነክ ከሪ ኢትዮጵያ ዳግንትነን ቡካስተ ባራቾ ውተን ቆጠምንታ ቆጠባ ኮኔ ሂጉነ ከባኒ ሳካጣንጋ ዳቲ ተንልኩ አልፋዳን ደነን ይዮት አንጠለብ ከነንተነ አቲነኪን አልፋ እንደተ ቆጠበት ተጠባ እተነ ቆጠበት ተጠባኒ ሳካጣንጋ ተንተነኒ ሂዳ ዳንደተ ቁጴተ ልኩ አልፋዳን ደተቶኒ ታኩል ደተ ዮነሎ ጣልፈነ ወጋተንኪን ሂተው ጭ አልፋን ኖጥላው ሂታተ ሚተልኩ ለምሪባና ሻንተማ እብስ ቶመልኩ ግን ለምኩማና ኦንድሪባ ቁጵ እብሳን አልፊናኑ ነዩት ኮነግ አልፊነካ ለምኩማና ኦንድሪባ ቁጵ ዲኩመርነካ ደሎ ቶርባኑኩማና ኦንድሪባ ሂራኒ ሳሰኩሚግን ኢታጠያና ፉልቺነነ ተካዳውዳ አልፊነነ ጥቂመግን ሾለኩማኒ ትንግ እለት ተካደባግ መማንዳጋኒ አልፊተ ተካደይ ጠገንሻን ተና አቲና በሰብትነ ቃልባንዴታን አቲነ ወራንዴታተን ኦስትነዋ ዳንዴታኒ ሾላጊጪን ሾለኩ ማልፊናነ ተነዮት በጣም አነ ጋላቴፈታንን አናውት ተጥላው እሎጠኒ አንና አንከ ቁሰባ ዳደከነን ጥንኒ ተነ እሎጣ ባራቾ ሎላንከ ኖላንከ ነበራቺ ሰንኑን አንና ይተባጠ ማሬ ሁጫንኑን እሺ ጀባል ያባታትና ኦላክን ባራቾ ጀባል እሺ ሆይ ሃያ ኦላላዮ አማማማ